ቤተሰቦች እንዴት ናችሁልኝ? ይሄን ቪዲዮ የሰራሁት በብዙ እህቶች ጥያቄ ነው። በጣም አስፈልጊም ነው በያስብያለሁ። ምክንያቱም ጥቂት ማይባሉ እህቶች በፍቅር ህይወት ውስጥ ናቸው። በእነሱ አመለካከት እነሱ ፍቅር ህይወት አላቸው ትዳር ብሎ የሚያስቡት ከተወሰነ ጊዜ በኋላ ያገባኛል ብሎ የሚጠብቁት ማንነታቸውን የሰጡት ስላችሁ የሰው ልጅ ማንነቱ አብሮ ማደር አይደለም። ብዙዎች ማንነት መስጠት ሲባሉ ከግለሰቡ ጋር አብሮ ማደር አይደለም፣ አንሶላ መጋፈፍ አይደለም። ማንነት መስጠት ጊዜ መስጠት ማንነት ነው። እምነትን መስጠት ማንነት ነው። ግልጽ ነው። ቦታ መስጠት ማንነት ነው። ሌሎች ምርጫዎችን መዝጋት ይሄ ማንነትን መስጠት ነው። በእንዲህ አይነት ሁኔታ ውስጥ እያለሽ ግለሰቡ ግን ከአንቺ ውጭ ብዙ ሰዎችን ያውቃል። ከዚህ በፊትም ብያችኋለሁ። ጥቂት ማይባሉ ሰዎች ግን እነዚህን ሁኔታዎች ማየት መለየት አይችሉም። አንድ ፍቅር በራሱ ይፈጠረባቸው ተጽዕኖ አለልባቸው። ሁለት ደግሞ ነገሮችን ከምን አንግል ከምን አንጻር ማየት እንዳለባቸው ካለመገንዘብ የሚመጣ ማለት ነው። በዛሬ ቪዲዮ ላይ ከእናንተ ጋር ያለው ፍቅረኛችሁ ይህን ባህሪ የሚያሳያችሁ ከሆነ መጠንቀቅ እጅግ በጣም አስፈላጊ ነው። ወቶች ምናልባትም ዛሬ የምጠቅሰው ከአንቺ ውጭ ሌሎች ብዙ ሴቶችን ያውቃል ብዬ የማወራው ወንድ የአንቺም ፍቅረኛ ሊሆን ይችላልና በጥሞና አዳምጪኝ። ከዛ ውጭ ግን ከአንቺ የሚጠበቀውን ጥንቃቄዎች ማድረግ አስፈላጊ ነው። መጠራጠርና መጠንቀቅ ትልቅ ልዩነት አላቸው። ከቅናት የሚመጣ መጠራጠር እሱ መልካም አይደለም፣ መጠንቀቅ ግን መልካም ነው። ሰው ሆኖ ማይሳሳት ስለሌለ መጠንቀቅ ጥሩ ነው፣ መልካም ነው፣ አስፈላጊ ነው። በፍቅር ህይወት ውስጥ ብዙ ነገርን ያስተካክላል። ብዙ ነገራችሁን ማይሆን ቦታ ላይ ሳታቃጥሉ ወዲያው መመለስ እንድትችሉ ይረዳችኋል፣ ያግዛችኋል። የዛሬ ቪዲዮ እጅግ በጣም አስፈላጊና መሰረታዊ ነው። ለሌሎች እህቶችም እባካችሁ ሼር አድርጉልኝ። በትህትና ጠይቃችሁ በጣም አስፈላጊ ስለሆነ ቪዲዮውን ላይክ ማድረጋችሁን አትዘንጉ። ሀሳቦቹን ሄድ የመጀመሪያው በድብቅ የሚደረግ ከሌሎች ሰዎች ጋር የሚኖር ግንኙነት። ግንኙነት ስላችሁ በብዙ አይነት መንገድ ሊሆን ይችላል። በስልክ በማውራት ሊሆን ይችላል፣ በአካል በመገናኘት ሊሆን ይችላል። እናንተ እንድታውቁ የማይፈልግበት የሚደጋገም ግለሰቡ ከሌላ ሰው ጋር እንደሚያወራ ከሌላ ሰው ጋር እንደሚገናኝ ከሌላ ሰው ጋር ኮንታክት እንዳለው መረጃው ደርሳችኋል። በተለያየ መንገድ አሉባልታ ሳይሆን ትክክለኛ የሆነ ነገር ነው። ግለሰቡ እናንተ እንድታውቁ አይፈልግም። ያን ነገር ደግሞ ለማሳወቅ በምጥሩበት ጊዜ ማድረገውን ነገር ሁሉ ለአንቺ ማሳወቅ አለብኝ ወይ፣ የምፈልገውን ነገር የማድረግ መብት የለኝም ወይ? መብት አለው፣ ግን በእንዲህ አይነት መልኩ አይደለም። ከዚህ በፊት ምን ብያችኋለሁ? በፍቅር ህይወት ውስጥ እኮ የሚፈቀድ መሸናነፍ አለ ብያችኋለሁ። ይሄ መሸናነፍ ምን አይነት መሰራችሁ? በድብድብ ይመጣ አይደለም። ማረገው ነገር ፍቅረኛዬን ተቃራኒ ጾታን ጥርጣሬ ውስጥ እንዲገባ ያደርገዋል ወይ ሊያረገው ስለሚችል ማረገውን ነገር ልንገረው። ፍቅራችን ከሚጎዳ ፍቅራችን መካከል ላይ መቃረን ከሚኖር ባሳውቀው ምን ችግር አለው? ፈስ ያለበት ዝላ አይችልም አይነት ነገር እናንተ ጋር አይኖርማ። ውስጣችሁ የምትፈሩት ነገር ከሌለ ይሄን ለመናገር ቢያሰጋችሁ ነገር የለም። ግለሰቡ ከሌሎች ሰዎች ጋር ይገናኛል፣ በተደጋጋሚ በማውራት ሊሆን ይችላል። እናንተ ፊት ስልክ ማውራት አይፈልግም፣ ስልኩን የመደበቅ ነገር አለው። ማህበራዊ ሚዲያዎችን ጠቅላላ በቁልፍ ዘጋግቷቸዋል። ከዚህ በፊት አውርቼላችኋለሁ። የተቃራኒ ጾታን ቴሌግራም በድብቅ ገብቶ ኮድ ከስልኩ ሊወስዶ ገብቶ ማየት አስፈላጊ አይደለም ብያችኋለሁ። ማይሆን ነገር ውስጥ ሊከታችሁ ስለሚችል ከዚህ በፊት ያወራሁት ነገር ስላለ። ግን ደግሞ ግለሰቡ ይሄን ያህል የሚደርስ ሚስጥራዊ መሆን ግን በሁለት ፍቅረኛሞች መካከል ጤናማ መሰረት የለውም። ከጀርባው ቅድመን ብያችኋለሁ፣ ፈስ ያለበት ዝላይ አይችልም አይደለም የሚባለው። እንዲህ አይነት መደባበቁ ጤናማ አይደለም። ስጠይቁት እናንተ ጋር መረጃው ሲደርስ እንደዛ አይነት ነገር እንደሚያደርግ ስጠይቁትና ስታወሩት ባሉባልታ ሳይሆን በተጨባጭ ነገር ግለሰቡ መበሳጨት፣ ቁጡ መሆን፣ የማደርገውን ነገር ላንቺ መናገር አለብኝ ወይ፣ እኔ ነጻነት የለኝም ወይ፣ ጨቅጫቃ ነሽ አይነት ነገርን ማውራት ሆነሽ ግን አይደለም። ከዚህ በፊትም እያቸዋለሁ፣ አንዳንድ ሰዎች ችግር ካለባቸው ውስጣቸው ላይ የደበቁት ነገር ካለ ያን ነገር መናገር ሳይፈልጉ ሲቀሩ
ያን ነገር ለመሸፋፈን ለእናንተ አይሆን ስብእናን ሰጣችሁ ነገሮች ሁሉ ለእናንተ የመጣምዘዝ ባህሪ ያላችሁ በያችኋል። ይሄን ባህሪ ይችላል እንዳትሉት። ጤናማ ከሆነ ላንቺ መናገሩ ምንም ያሰጋው ነገር አልነበረም። ይሄኛውም ከኋላ ከተቀስኩት መጀመሪያ ላይ ከተቀስኩት ጋር የሚያያዝ ነው። በጭራሽ ስልካቸውን ሊያስነካቸው አይፈልጉም። ስልካቸው አጠገብ እንድትደርሱ አይፈልጉም። ከምን አንጻር ነው የሚያዩት? ይሄን ድንበር ከማበጀት አንጻር። ድንበር ማበጀት ጤናማ ነው፣ ግን ደግሞ ጤናማ ያልሆነ ድንበር አለ። ይሄ ስልኬ ላይ እንዳትደርሺ፣ ስልኬ እንዳትነኪ ደረጃ የሚደርስ ድንበር ጤናማ አይደለም። ስልክን የተለየ ውስጡ በጣም የተለየ የሚሰረቅ ነገር እንዳለው አይነት መጋረድ ከጀርባ ያለው ነገር ጤናማ አይደለም፣ መልካም አይደለም። ሶስተኛ የሚደጋገም ውሸት፣ በጣም የሚደጋገም ውሸት፣ በብዙ ነገር የታጀበው ውሸት፣ በትንሹም በትልቁም ማያቆም ውሸት ማለት ነው። ውሸት በማያስፈልግበት ሁኔታ የሚደርስ ውሸት። ጥቂት መሳሪያዎችን ለስጣችሁ። ለምሳሌ መገናኘት አንችልም ስራ አለኝ ይላችሁና ግለሰቡ ግን ስራ አይደለም የዋለው ሌላ ቦታ ነው የዋለው። ነገ ቤት ነኝ ከቤተሰብ ጋር ስለሆንኩ ላወራሽ አልችልም ይልና ግን ከጓደኞቹ ጋር ሲዝናና ነው የዋለው። እንደዚህ በቃ ማይጠም ውሸት ማለት ነው። ከጓደኞቼ ጋር ለዝናና ነው ማለት የቻለ ቤት ነኝ በሚል ውሸት ጓደኞቹ ጋር ሲዝናና ይውላል። እውነት ቢናገር የሚፈጥረው ነገር የለም። በትልቁም በትንሹ የሚደጋገም ውሸት መልካም አይደለም። ከጀርባው ከውስጡ ፍርሃትን ያዘለ ነገር ነው። ይሄን ብናገር በዚህ መንገድ ልታቀብኝ ትችል ይሆናል ወይ? ይሄን ባረግ በዚህ መንገድ ልታቀብኝ ትችል ይሆናል ወይ? በመሰረቱ ፍርሃት ነው ውሸትን የሚፈጥረው። ይሄ የሚደጋገም ውሸት መልካም አይደለም። ከጀርባው መጥፎ ነገር አለ። እዚህ ጋር አንድ አያዛችሁ እንድታነሱት ወይም እንድታስቡ እንፈልገው ነገር አንዳንዴ ሰው ሊዋሽ ይችላል። ይሄ አንዳንዴ የሚፈጠር ነገር ሲሆን ይሄ ሁልጊዜ አለ። በቃ ሁልጊዜ እንደ ባህሪ የሚቀጥል ነገር ነው። አራተኛው ከጓደኞቹ ጋር ሆኖ ሊያገኝሽ ፍቃደኛ አይደለም። የቅርቤ ከሚላቸው ሰዎች ጋር ሆኖ ሊያገኝሽ ፍቃደኛ አይደለም። በመሰረቱ ቤተሰቦች ላስተዋውቅሽ ብሎ ያስተዋውቅሽ በስልክ ብቻ ነው። ጓደኞች ላስተዋውቅሽ ብሎ ያስተዋውቅሽ በስልክ ብቻ ነው። ይሄ ግለሰብ ከማን ጋር እንዳስተዋውቅሽ እንኳን ምንም ነገር የለሽም፣ በስልክ ነው ያወቅሽው። ዝም ብሎ አንዷን ሴት አንስቶ እናቴ ናት ተዋውቂያት ብሎስ ቢሆን ምን ታውቂያለሽ? እናቴ ነሽ ብለሽ እናቱ ነኝ ብለሽ ተዋውቂያት ብሏት ቢሆንስ ጓደኛዋል? የቅርቤ ከሚላቸው ሰዎች ጋር በአካል ያቀርብሽ አይፈልግም። ሁሉ ነገር በሩቅ ነው። ለሁሉ ነገር ጊዜ አለው ይልሻል። 2 ዓመት ሆናችሁ 3 ዓመት 4 5 ዓመት ሆናችሁ ከቤተሰቦቹ ጋር አልተዋወቅሽም። ለምን? ጊዜ አለው ገና ነው እያለሽ ማለት ነው። ሌላኛ ወሳኙ ነገር አብዛኛው አዘውትሮ በሚጠቀማቸው ማህበራዊ ሚዲያዎች ላይ ጓደኛሞች አጥላችሁ። አብዛኛው እሱ ሆን ብሎ በሚጠቀማቸው ጊዜውን በሚያሳልፋቸው ማህበራዊ ሚዲያዎች ላይ ጓደኛሞች አጥላችሁ። ጓደኛሞች እንደተሆኑም አይፈልጉም። በተለያየ ሚዲያ ላይ የሚጠቀማቸው በተለያየ ማህበራዊ ገጽ ላይ ፕሮፋይሎች አሉት ይጠቀማል፣ ግን ከእናንተ ጋር ጓደኛ መሆን አይፈልግም። ብዙ አሉ ለመነጋገር፣ ከሰዎች ጋር ለማውራት፣ የተለያዩ ነገሮችን ለመለጠፍ የምትጠቀሟቸው ማህበራዊ ሚዲያዎች አሉ። እነዛ ላይ ከሱ ጋር ጓደኛሞች አይደላችሁ፣ እንድትሆኑም አይፈልግም። ለምን? ምክንያት አለ። ጤናማ ግን አይደለም። ስድስተኛው ይሄ ይሰመርበት፣ ከተገናኛችሁ በአካል ከተገናኛችሁ የምትገናኙት ሰው የማያያችሁ ቦታ ነው። በጣም ጭር ያለ ሰው እናንተን ማየት የማይችልበት ቦታ፣ ሰዎች ፍቅረኛሞች እንደሆናችሁ አይተው ማወቅ የሚችሉባቸው ቦታ ላይ አይደለም የምትገናኙት። በጣም ጭር ያለ አንቺና እሱ ብቻ የምትሆኑበት ቦታ ላይ ነው የምትገናኙት። ሰዎች በይፋ እንዲያውቁ አይፈልግም። ይሄ ጤናማ ባህሪ አይደለም። ጤናማ ምልክትም አይደለም። መጠንቀቅም አይደለም። መቶች አይደለም። ፕላስ ደግሞ ጥሩም አይደለም። ያሳስታልም። በአጠቃላይ በዛሬ ቪዲዮ ላይ አንድ ጠቃሚ ሀሳብ እንዳገኛችሁበት ተስፋ አደርጋለሁ። ቶች በጥሞና ካዳመጣችሁኝ ጠቃሚ ነገር አግኝታችሁበታል። በተቻላችሁ አቅም ነገሮችን በደንብ ማስተዋል፣ ለማየት፣ ለመለየት፣ ለመገንዘብ ሞክሩ።
ይሄን ቪዲዮ ለሌሎች እህቶችም ሼር እንድታደርጉልኝ በትህትና ጠይቃችኋለሁ። በቀጣይ ባስተማሪ ቪዲዮ አገኛችኋለሁ። ለቻናሌ አዲስ የሆናችሁ ሰዎች ቻናሌን ሰብስክራይብ ማድረጋችሁን ከጎን ያለችሁን የደውል ምልክት እንደምትጫኑ አትዘንጉ። አከብራችኋለሁ፣ ወዳችኋለሁ። መልካም ጊዜ። ባይ።